አድዋ ድል የትልቁን ለየትልቅነቱን ያክል እየተከበረ አልነበረም። ከፖለቲካ ክርክር ያላቀቀው ያሁኑ መከላከያ ሰራዊት የትላንቱ የአድዋ ጀግኖች ታሪክ ወራሽ ነው። ይሄ ባል የህዝብ ነው ወደ ህዝባይ ተቋም የፕሮፓጋንዳና የስነ ልቦና ጦርነት በተለይ በመከላከያ ሰራዊት ላይ እንደ ተከፈተ ጠቅሷል። ሶ የጦር ጀነራል ይሄ ሲል የሆነ የከፈው የተቆጣው ነገር አለ ማለት ነው። ከቱም ሀገር ለመነቅነቅ የሚሞክሩ ግሩፖች አሉ ማለት ነው። እነዚህ ሶስት ነገሮች ኢትዮጵያ ላይ ጠላት እንዲበዛ አድርገዋል። አብዛኞቹ አይ ቲንክ የመከላከያ ሰራዊት አወቃቀርን አሁንም የተረዱት አልመሰለኝም። የኢትዮጵያ ፖለቲካ ከኢትዮጵያ መከላከያ መለየት አንችልም ወይ?